ጎረቤት ሄደ ብትጠይቅ ባሏ ነው ነው የሚሉ ያለሁበት ሰፈር እንደ ባልና ሚስት ነው ግንኙነት። አዎ፣ ቤት ኪራይ የሚከፍለው እሱ፣ ቀለብ የሚከፍለው እሱ። አንቺ ግን እሱ ሌላ ትዳር እንዳለው ታውቂያለሽ? አውቃለሁ። ቤተሰብ እንዳለው ታውቂያለሽ? አዎ። እኮ ማለት ትንሽ አይከብድም? እኔ ልጄንም አላምን እሱ እንደማምን ወሬ ሁሉ ያሳምነኛል። በቃ ማምናለሁ። ያ ጦርነት ቢበላን ይሻል። እውነቴ ነው። አመት ሙሉ ያየነው ፈተና ከዳኛል ብለህ ማትጠብቀው ነው። ዛሬ አደባባይ ያወጣናል ብላ አታስብም። እውነቴ ነው። እያለቀሰች ነበር ትመሰክር የነበረው። እሱን ራሱ አግኝተው እኛን አደባባይ የምታወጣና እኔ ለአንተ አፈርኩ ነው ያለችው። እውነቴ ነው። እኔ አፈርኩኝ። እዚህ ጋር ስመጣ እናስቆ ይሄ ነው ብያለሁ። የአንድ ቀን ውጪ ምን ያህል እንደሚቸግር ታውቃለህ አይደለም? ሕፃን ልጅ ተይዤ ምን ያህል እንደሚከብድ ይሄ ነው ብዬ የምልህም ነገር የለም። በጣም ነው የተንከራተት ነው። ልጅ ነኝ ብዬ ወደ ስራ ልሰማራ 60 ዓመት ሴት ወዴት ነው የምትሄደው? ምንድን ነው የሚደረገው? ሊያምኑኝም አይችሉም። የሚያምኑት እሱን ነው። የሚፈር እሱ መጣ ከተባለ መሬት ትንቀጠቀጣለች። እባካችሁ እባካችሁ ተጠንቀቁ፣ እንማርበት። ይሄ ታሪክ በእውነት በእውነት የብዙ ቤት ታሪክ ነው። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ዛሬም እንደተለመደው በፕሮግራማችን አንድ እንግዳ ይዤላችሁ መጥቻለሁ። 30 ዓመት ሙሉ በሰው ሀገር ላቤን አፍስሼ ያፈራሁትን ንብረት አብረን እንኖራለን ብሎ አጭበረበረኝ ትለናለች የዛሬ እንግዳችን። ምክንያቱ ምንድን ነው? በቆይታችን ከራሷ ከእንግዳችን አንደበት የምትከታተሉት ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታን እመኝላችኋለሁ። እኔ አለምሰገድ ታደሰ ነኝ። እንኳን ደህና መጣሽ። እንኳን ደህና ቆየ። ሰላም ነው? እግዚአብሔር ይመስገን አለን። ወደ 30 ዓመት የሚጠጋ ከሀገር ውጭ ነበርሽ በስደት። እንዴት ወጣሽ? እስቲ ከዚህ ወደ ኋላ ልመልስሽ። እኔ ልጆኜ ነው የወጣሁት። የወጣሁትም የሚሄድበት ሀገር ሌላ ሀገር አሸጋገሬ ልሄድ ነበረ እና እዛ እንደ አጋጣሚ ሲሄድ መኖሪያ ምንም ሲቸግረኝ እዛ መኖር ጀመርኩኝ። በንግድ ዓለም ውስጥ ማለት ነው። ለስራ ነበር አወጣጥሽ? አይደለም፣ ሌላ ሀገር ልሄድ ነበር። ለመሸጋገር ነበር ሄድኩ እና ለስራ ለምናምን አልነበረም። እዛ ሀገር አልሳካ ሲለኝ እዛ ሀገር ባለ ሰው መኖሪያ አውጥቼ ትዳር አድርጌ እንድቀመጥ ሆነ። ከትዳሩ በኋላ ግን እየነገርኩ ኢትዮጵያ እመጣለሁ እሄዳለሁ፣ ግን ከልጄ አባት ጋር ባለመስማማት ማለት ነው። ልጄ የ8 ዓመት ልጅ ሆና ተለያየን እና ቤት ንብረት ሁሉ ነገር እዛው አለን። የት ሀገር ነበርሽ? የመን ነበር። የመን ነበር። ከዛ በኋላ አንቺ የመንን እንደ መሸጋገሪያነት ነበር የፈለግሻት። ከዛ በኋላ አልሆነም፣ እዛ ኑሮ ጀመርሽ፣ እዛ ትዳር መሰረትሽ። ከኢትዮጵያዊ ነው ወይስ ከየመናዊ ነው? የመናዊ ነው። የመናዊ ነው። እንዴት ነበር ህይወታችሁ? ቆንጆ ህይወት እንኖራለን፣ ግን የመን ውስጥ ለኢትዮጵያኖች ይከብዳል። ያው መውጣት እኛ ለምደናል፣ መሄድ መስራት ለምደናል። እነሱ ግን ያንን ነገር አይቀበሉትም ነበር። ስለዚህ የራሴን ስራና የራሴን ህይወት እዛው መሰረትኩ፣ በሱ መኖሪያ እየኖርኩ ማለት ነው። እስካሁንም ድረስ በሱ መኖሪያ በሱ ኃላፊነት ነው እኔ ያለሁት። 8 ዓመት ነው የቆያችሁት? አጠቃላይ ስንት ዓመት ቆያችሁ ከሱ? አዎ 8 ዓመት። 8 ዓመት። ልጅሽንም እዛው ነው የወለድሽ? እዛው ነው የወለድኳት። እኔ የኢትዮጵያኖች ምግብ ቤት ነበረኝ፣ ምግብ እንትን ነበረኝ፣ ሱቅ ነበረኝ። በተጨማሪ ደግሞ ከኢትዮጵያ እቃ እየወሰድኩኝ ወደዛ እንትላለሁ። ንግድ ውስጥ ገብተሽ ነበር ማለት ነው? ገብቻለሁ። እንዴት ነበር ታዲያ ስራ? ስራ በጣም ቆንጆ ነው። ያው መኖሪያ ካለ እኔ ኢትዮጵያ ምድር አገሬም አይደለም ብዬ ነው ማስበው። በቃ እዛ ውስጥ ተላምጃለሁ፣ የዛን አገር ህዝብ መስያለሁ። ያንን አገር ኑሮ ነው እየኖርኩ የነበረው። ታዲያ ምን ተፈጥሮ ነው ከልጅሽ አባት ጋር ትዳራቸው የፈረሰው? ያው ስራ ባለመስ አይወድም። ያው ተሸፈነ ነው፣ አረቦች ናቸው ያገለዋል። እና በዛ ምክንያት ነው ከእሱ ጋር ያልኖርኩት።
በዛም ምክንያት ተለያያችሁ? እሺ፣ ከዛስ በኋላ ምን ተፈጠረ? ከዛ እኔ ቤተሰቦቼ እዚህ ሀገር ነበሩና እዚህ ሀገር በምመጣበት ሰዓት የሆነ ሰው ተዋወቅኩ። የዛሬ 23 ዓመት ማለት ነው። ያ ሰው በጣም ነው የማምነው። በቃ እንዴት ሰው ታምናለህ? እንደ ወንድም እንደ እህቶቼ ያስተዋወቀኝ ወንድሜ ሞቷል፣ የለም ግን ከሱ ጋር ረዥም ዘመን ስመጣ ይቀበለኛል፣ ሲሄድ ያስተናግደኛል። አብረን ነው በቃ እንዴት ብዬ እንደማወራህ አላውቅም። ለሀያ ሶስት አመት ማለት ነው አብራችሁ ትኖሩ? አዎ፣ ይመጣል ይሄዳል። ቤተሰብ ይመጣ ነበር ወይስ እዚህ ነው? እዚሁ ነው። እና ቤተሰብም ስላለው በቃ ከሱ ጋር ነው ግንኙነት የነበረ ማለት ነው። እና አሁን በረብሻው መጣ። እኛ የመን ስትረበሽ እና ልጄን ይዣት መጣሁ። ልጄን ይዤ መጣሁኝ። ልጄን ይዤ ከመጣሁ በኋላ የተቀበለን እሱ ነው። የምንኖረውም ለምን እኔ እየሰራሁ እያመጣሁ የምሰጠው እሱ ጋ ነው፣ የማስቀምጠውም እዛ ነው። ቤትም መኪና መፈልግ ስለነበረ ማለት ነው አብሬ መኖር በቃ ቤት ክራይ ይከፍላል፣ ቀለበ ያደርግልናል፣ ሁሉ ነገር ይሰራልናል። እና በመካከሉ ላይ እኔ ዱባይ ስራ ጀመርኩኝ። ኮሮና መጣና ያ ነገር ቆመ። ከዛ በፊት ግን የኢትዮጵያ ውጭ ጉዳይ መንግስት እቃዬን ንብረቴን እንዳስገባ ፍቃድ ሰጠኝ። ያን ፍቃድ ሲሰጠኝ እሱ ነበረ እንዴት ላድርገው ይሄ ፍቃድ ከየመን እንዳላመጣ የመን ጦርነቱ ባዘ ከዱባይ እንዳይመጣ እንዲህ ነው ቀረጡ ምንንትኑ ጉዞም ይከብዳል ስል ለምን ወንድሜ ጀርመን መሄድ ይችላል ከጀርመን ለምን እቃውን አያመጣም መኪናውን እንግዲያውስ አንድ ለሱ አንድ ለኔ ተብሎ ሁለት መኪና ይዞ ገባ ሲገባ ያ መኪና አንደኛው አትገባም የተፈቀደልሽ አንድ መኪና ነው ለአንዷ ብቻ ነው ተባለና ያ መኪና ወጣ። ቃል ገብቼለት ስለነበረ ለማንም አልሸጥም ብዬ አመት ከሶስት ወር ነው በስሜ የነበረው መኪና ለሱ ሰጠሁት። ለወንድም እየሸጥኩለት ስሸጥ የኢትዮጵያ መንግስት 850,000 ብር ገምቶ ስለነበረ 850,000 ብር በባንክ እንዲገባ ተደረገ። እነሱ አስገቡልኝ። እነሱ ሲያስገቡኝ ያንን 850 በማግስቱ አውጥተሽ አስገቢልኝ እኔ ተበድሬ ነው ያመጣሁት አለ ወንድምየው። እንዴ እኔ ገንዘብ አለኝ እናንተ ላይ እንዴት ነው ይህን ብር የምመልስላችሁ? መመለስ እኮ አልችልም ስል ወንድምየውን ስልኩን አጥፍቶ ምን ብሎ ሀረር ነው ያለው የለም። ስለዚህ እኔ እሱን እየጠበኩኝ በመካከሉ ባንክ ሲሄድ ንብረትሽ ብርሽ ታገደዋል። የምን እገዳ ነው ያለው? እዛኛው ባንክ ሂጂ ያወጣሽበት። እዛ ሲሄድ ደግሞ እኛ አናውቅም። ተነስቼ ትልቁ ባንክ ሄድኩኝ። ትልቁ ባንክ እንዴ እኛ ጋር የመጣ እገዳ የለም እንዴት ነው የታገደው ብለው ሲያ ወደዛው ባንክ መለሱ። እዛ ባንክ ሲመለስ ልጁ ስለፈራ እንደገና ወረቀቱን ሰጠኝ። ስመለከት ጀርመን ሀገር በስሜ ስለገዛሁት ያንን ብር አልሰጥም አለች የሚል ምንም ህጋዊ ነገር የሌለበት ክስ ነው። እንዴት ይሆናል? እኔ ግራ ገባኝ። ምንም ቤት ውስጥ ምን በላው ምን ጠጣው የሌለን ሰው ካገደው እንዴት ነው ጠበቃ ቁሜ እኔ የምከራከር ብዬ ተነስቼ እንትን ሄድኩ። እነዚህ የሚያማክሩ ጋር እዛ ሲያማክሩ ለአንድ ሰዓት 500 ብር ይጠይቀዋል። ወረቀት ለመጻፍ 3,000 ይጠይቀዋል። ያንን እንኳን የሌለኝ ሰው ነኝ እንዴት ነው ማደርገው ብዬ በመሀሉ የማውቀው ጠበቃ እሱ እንዴ እንደዚህ ሰሩሽ ያውቅ ነበረ ታሪኬና ከሰውየው ጋር ያለኝ እንዴት እነዚህ ምን አይነት ሰዎች ናቸው? እንዴት አይነት ይህን ስራ ይሰሩሻል? እኔ ቅድሚያ ብር አልጠይቅም፣ ስታገኝ ግን ትሰጭኛለሽ አለና እሱ ያዘልኝ ጉዳዩ። ግንኙነታችሁ እንዴት ነበር? እስቲ ግልጽ አድርጊልኝ።
አሁን ከባለቤትሽ ከተለያየሽ በኋላ ከየመናዊው እንግዲህ እዚህም ስመጣም ይቀበለኝ እዛ የሚሸኘኝ ያልሽ እንደባልና ሚስት ነው። እንደባልና ሚስት ነው ነታችሁ። ሌላ ማንን ሰፈሩ ሄደ ብትጠይቅ፣ አሁን ጎረቤት ሄደ ብትጠይቅ ባሏ ነው ነው የሚሉ እንደባልና ሚስት ነው ያለው በሰፈር እንደባልና ሚስት ነው ማለት ነው። አው በክራይ የሚከፍለው እሱ፣ ቀለብ የሚከፍለው እሱ። አንቺ ግን እሱ ሌላ ትዳር እንዳለው ታውቂያለሽ? አውቃለሁ። ቤተሰብ እንዳለው ታውቂያለሽ? አው ኮ ማለት ትንሽ አይከብድም? በሙስሊም ስትመለከት እኔ አላገባኝም እንጂ 3 4 ማግባት ይችላል። እኔ ግን የሱን ቤት የሱን ህይወት የሱን ኑሮ ላለማደፍረስ ነው እኔ እስከዛሬ ዝም ብዬ ተቀመጥኩት። ምንሽ ላንቺ አልከበደሽም ወይ? አሚን አገር የሆነ ቤተሰብ መቼም የሆነ ነገር ሊፈርስ እንደሚችል የተገናኘን ሳያገባት ነው እናንተ ትውቅ። ሲያገባትም ታውቂያለሽ? አውቃለሁ። እንኳ ከዛ በኋላ ከሱ ጋር እኔ የመንን መተው ያልቻልኩበት ምክንያቱ ተመላልሼ መኖር የቻልኩ ልጄ ነች። ልጄ ታሳዝነኛለች። አንደኛ ኢትዮጵያዊ እናት ነች ያላት፣ ከነሱ የተለየች ነች። ገባ? ሁልጊዜም በተናገሩ ሰዓት የሀበሻ ልጅ ነው የምትባለው። ስለዚህ ለልጄ ስል መኖር አለብኝ፣ እዛ ጋር ልጄን ጠብቆ መኖር አለብኝ የሚለውን ይዤ ነው እኮ። ከልጅሽ ጋር ይሄ ምን ያገናኘው? እንዴት እሱ ምን ያገናኘዋል ከልጅሽ ጋር? ከእሱ ጋር ልጄ ባሌ አይደለም እኮ የምልህ። እዚህ ሀገር መጥቼ እሱን አግብቼ ለመቀመጥ ያለኝ ምንድን ነው? ልጄ ነች። እዛ የመን የያዘኝ ነገሩ አብዛኛው ምልክ ያለሁት ከእሱ ጋር ላለመኖር የወሰንኩት ማለት ነው። በትዳር በምናምን ላለመቀመጥ የመን ያለችዋል ልጄን እየፈራው ነው። እኔ ካገባሁ መኖሪያ አላገኝም። እኔ ካገባሁ መስራት አልችልም። ለምን ይነጥቀኛል? የመን ሀገር ማለት ነው። ስለዚህ ያለኝ አማራጭ የእሱን ትዳር ብቻ በሱ ወረቀት ብቻ መኖር አለብኝ። በሱ ወረቀት ትኖሪያለሽ። እሺ፣ ከዛ በኋላ ግን የመን ላይ መኖር አልቻልሽም። ያው ጦርነቱ መጣ፣ አገርሽ ገባሽ። የኔ ጥያቄ አገርሽ ከገባሽ በኋላ ከዚህ ሰውዬ ጋር ግንኙነት መጀመርሽ ማለት አስበሽበት ነው ወይ ልልሽ ፈልጌ ነው። ማለት ትዳር እመጣለሁ፣ በየጊዜው እመጣለሁ፣ እመጣለሁ። ስመጣም የሚቀበለኝ እሱ ነው፣ የሚያስተናግደኝም እሱ ነው። ጓደኛዬ ብለህ ያዝከው የምታምነው ሰው እሱን መያዙ እንዴት ነው የምቀየረው ማለት ነው? ከመጣሁ በኋላ ሌላ ሰው የለኝም፣ ሌላ ሰው የምጠጋው የለኝም። አሁን ላይ ስታስቢው እንደው ምን ይሰማሻል? ይህን ግንኙነት እዛ ውስጥ እሱ ግንኙነት ውስጥ እያለ በዛ ላይ ደግሞ አሁን ይህን ነገር ማድረጉን ስታስቢ እኔ በጣም ነው የማዝነው። ያ ጦርነት ቢበላ ነው የሚሻለው። እውነቴን ነው፣ አመት ሙሉ ያየነው ፈተና ይሄ ነው ብያለሁ። የአንድ ቀን ውጪ ምን ያህል እንደሚቸግር ታውቃለህ? አይደለም ህፃን ልጅ ተይዤ ምን ያህል እንደሚከብድ እኔ ይሄ ነው ብዬ የምልህም ነገር የለም። በጣም ነው የተንከራተት ነው። ልጅ ነኝ ብዬ ወደ ስራ አልሰማራም። 60 ዓመት ሴት ወዴት ነው የምትሄደው? ምንድን ነው የሚደረገው? እውነቴ ነው ማወራ። በጣም ነው እኛ ጌታፎች፣ እኔ እንዴት ብዬ እንደማወራ። ቤትና መኪና ነበር መግዛት የምፈልገው ብለሽ ነበር። ገንዘቦችሽ የት ሄዱ? እሱ ጋር ነው። ቤተሰብ ጋር ማስቀመጥ ወይ ባንክ ማስቀመጥ አላሰብሽም ነበር? እንዴት ነው ማስበው? የምታምነው ሰው እኔ ልጄንም አላምን እሱ እንደማምን ወሬ ሁሉ ያሳምነኛል። በቃ ባምናለው ያለውም ሰው ነው። ከደኛል ብለህ ማትጠብቀው ነው። ዛሬ አደባባይ ያወጣናል ብለህ አታስብም። እንዴት ነው የምታስበው? ከልጅሽ ጋር ይግባባሉ? እንደውም አባቷ የሚመስላት እሱ ነው። እሱም አረብኛ ስለሚያውቅ አባቷ ይመስላታል በጣም። በቀደም ራሱ ምስክርነት ይዣት ሄጄ ነበረ። አይዞሽ፣ እዛ ላይ እውነቴን ነው እያለቀሰች ነበር ትመሰክር ነበር። እሱን ራሱ አግኝታው እኛን አደባባይ የምታወጣና እኔ ለአንተ አፈርኩ ነው ያለችው። እውነቴን ነው
እኔ አፈርኩኝ እዚህ ጋር ስመጣ እናስቆም። በቃ አልቻለችም ስታየው። እና አንተ እናቴን እዚህ ጋር ስታቆማት አታፍርም? እኔ ግን አንተ ሳያፍራለሁ። ሁሉ ነገር ይቅር፣ ለአንተ ምንድነች ይችስ ብር? እንዴት እናቴን እዚህ ጋር ታቆማታለህ ሲል ቀና ብሎ እንኳን አላያትም። አፈር። ያመጣቸውም ሰራተኞች ቤት ውስጥ የተፈጸመ ጉዳይ እንዴት ነው የቢሮ ሰራተኞች መጥተው የሚመሰክሩት? ተነጋግረን ሁሉን ነገር እንትን ያልነው እኔና እሱ ነን። ወንድምዬው እንኳን አያውቅም ይህን ታሪክ። ግን አምጥቶ ያስመሰከረው የቢሮ የራሱ ሰራተኞች። እስኪ አንድ ጥያቄ ልጠይቅሽ። ከእሱ ጋር ግንኙነት ስትጀምሪ ቤተሰቦቹን ለምሳ ወላጆቹን ሊሆን ይችላል አስተዋውቆሻል? ሄደሽ ታውቃለሽ? ልጁም መታ እኔ ቤት ትቀመጥ ነበር። ትልቋ ከሌላ የተወለደች አለች። እሷም ያውቃሉ፣ ቤተሰቡ ሁሉ ያውቀኛል። ግን የሚያውቁኝ በወንድም የወንድም ጓደኛ ነኝ በሚል ነው እኮ። ታዲያ ይሄ መተማመኑ ከነበረሽ ለእነሱ ለምን አላሳወቅሽም? እኔ እና እሱ ግንኙነታችን ማን ነው የሚያምን? እንደ ወንድምና እህት ሳይሆን እንደ ባልና ሚስት ነው ብለሽ ለምን አያምኑኝም? ሊያምኑኝም አይችሉም። የሚያምኑት እሱን ነው። የሚፈር እሱ መጣ ከተባለ መሬት ትንቀጠቀጣለች። በጣም ነው የሚፈሩት፣ በጣም ነው እንትን የሚሉት። እሺ፣ ከዚህ በፊት በሌሎች ታሪኮችም እንደዚህ ከሴቶች ጋር በተያያዘ ሌሎች ሴቶችን ከማስወለድ ጋር በተያያዘ ብዙ ነገር ሰምተሻል ስለሱ። ይህን ሰምተሽ ነው እኔ ጋር ይደርሳል ብለሽ አልገመትሽም? አልገመትኩም። ለምን አልገመትኩም? እኔ እዚህ ሀገር ምኖራለሁ ብዬ ማስቤም አላውቅም። ኑሮዬም ውጭ ነው። እዚህ ጋር መጥቼ ይሄንን ነገር ይገጥመኛል፣ እንዲቸገራለሁ፣ እንዲንራባለን፣ እንዲንጠማለን ብለን አስበንም አናውቅም። አልገመትሽም? አልገመትኩም። ማለት እኔ ላይ ያደርገዋል ብለሽ ነው ያልገመትሽ? አልገመትኩም። አምነዋለሁ። የሚያወራውን ነገር በሙሉ አምናለሁ። የሚያወራውን የሚነግርሽን ነው የምታምኙ እንጂ የምታዩ ነገር ሌላ ነው፣ የሚነግርሽ ነገር ሌላ ነው። ስለዚህ አንቺ የተቀበልሽው የሚነግርሽን ነገር ብቻ እንጂ በአይንሽ አይተሻል። እኔን ስለማምን ራስህን ስታምን እኮ ነው ሰውን የምታምነው አይደለም እንዴ? እኔ አሁን እረዳሻለሁ። አሚን፣ እኔ በጣም እረዳሻለሁ። እንግዲህ ፍቅር ነው እንበል ምንም ነው እንበል፣ ብቻ አንዳንድ ጊዜ አይምሯችን አንድ ነገር ብቻ ቀጥታ አንድ ነገር ብቻ የሚያስብበት ጊዜ አለ። ምናልባት እዛ ነገር ውስጥ ነሽ ብዬ ገምታለሁ እንጂ ከምታየውን አሁን ላይ ቁጭ ብለሽ ስትያስቢ ወደኋላ መለስ በይ። ይሄ ሰውዬ ከአንቺ ጋር ወደፊት እንደማይዘልቅ ታውቂዋለሽ፣ አሁን ላይ ሆነሽ ስታስቢው አይደለ? ምክንያቱም ራሱን የቻለ ቤተሰብ አለው፣ ትዳር አለው፣ ልጆች አሉት። ከአንቺ ጋር የሚኖርበት እድል የለውም። ሁለተኛ የምትሰሚያቸው ታሪኮች ጥሩ አይደሉም፣ ስለሱ ያሉት ነገሮች ጥሩ አይደሉም። እነዚህን ሁሉ ነገሮች እያየ አንድ ሰው መቼም አይ እኔን ምንም አያደርገኝም ብሎ ማሰብ የዋህነት ነው አይደል? እኔንማ አይ እኔንማ አይክደኝም እንዴ በፍጹም እንዴት ይሆናል? እንደዚህ ነው አንቺ ያሰብሽው። ከዛ ሆነ አይደለም? ይሄ ምናልባት እንግዲህ የነበርሽበት ሁኔታዎች ከዛ ምናልባት ስትመጪ በተለይ ለልጅሽ እንደው የተሻለ ነገርን ከማሰብ ልጅሽን ብቸኛ ካለማድረግ አንጻር ብዙ ምክንያቶችን ልታቀርቢልኝ ትች ይሆናል። ግን መጨረሻ እውነታውን በዚህ ደረጃ ነው የተረዳሽው ነው ያየሽው ብዬ ገምታለሁ። እና አሁን ላይ ስታስቢ እንደው በተለይ ይሄንን የሚያዩ ሰዎች እንደው በጣም ብዙ ሰዎች አሉ እንደዚህ ያልሆኑ ግንኙነቶች ውስጥ ገብተው ገንዘባቸውን፣ እድሜያቸውን፣ ህይወታቸውን የሚያጡ ሰዎች አሉ። እና እንደው ለእነሱ እንደው ምን ትያቸዋለሽ? የሚገርም ነገር እንዴት መሰለህ ውስጥህ፣ እኔ አሁን እንግዲህ የምፈራው ነገር አለኝ። ገባህ? እግዚአብሔርን ፈራዋለሁ። እኔ መኪናውን አምጥቼ ሽጩ ብለው ብር ይዘው ሲመጡ እላለሁ፣ አልሸጥም። እግዚአብሔር ምን ይለኛል? ቃል ገብቻለሁ የሚለውን ይዤ አለሁኝ። ገባ? ግን መጠራጠርን የመሰለ ምንም ነገር የለም። ይሄ ሰው እንዲህ ያደርገኛል፣ ይሄ ሰው ይሄንን ይሰራኛል፣ ለፍቼ ነው እዛ ጋር የመጣሁት፣ እዚህ ጋር ማወቅ አለብኝ ብለው መረዳት አለባቸው።
እንደኔ ደግሞ ፍርድ ቤት ለፍርድ ቤት መራመድ መጠማት መቸገር የለባቸው። እኔ አሁን በዚህ እድሜ እኔ ነገ ምን ልንበላ ነው? ነገ ምን ልንሰራ ነው? ነገ ቤት ኪራይ ምን ልንከፍል ነው ብዬ ማሰብ መጨነቅ የለባቸው። እኔ እድሜን ጨረስኩት። ገና ወጣቶች የሚመጡ አሉ። እነዛ ደግሞ ይህንን እድል እንዳይገጥማቸው ነው የምለው። እውነቴን ነው። እኔ አሁን ሰርቼ የማመጣው ነገር የለኝ። በቃ የለም። ከዚህ እድሜ በኋላ እኔ ይህንን አደርጋለሁ ብዬ የምልህ ነገር የለም። የምልህ ነገር ምን ያህል ገንዘብ እንደው አጠቃላይ ምን ያህል ንብረት? እኔ መኪናውን ጠቅላላ አልወሰድኩም። ምንም ነገር የወሰድኩት ነገር። ምን ያህል ወጪ አውጥተሻል አንቺ ለዛ? እሱ ጋር ነው ያለው። ምን ያህል ገንዘብ እንዳልሽ አላውቅም። ምን ያህል ገንዘብ እንዳላክሽለትም አታውቂም? አላውቅም። እዚሁ ስመጣ ነው ሰጥቼ የሚሄደው። እዚህ መተሽ ነው? እዚህ እኮ እኔ በሳምንት ሁለት የምመጣበት ሰዓት አለኝ ዕቃ ስፈልግ። ገንዘቡን ስትሰጪው በባንክ ነው በካሽ? በካሽ እዛው ቤት ነው። በቀደም ፍርድ ቤት ተናግሬያለሁ። አሁን በምን ነው የምትተዳደሩት? ለልጄ ዩኤን ይቆርጥላታል 3500 3500 ቤት ኪራይ ነው የምናረጋት። ቀለብ ነው የምናረጋት ህፃን ልጅ ይዘን። ልጅሽ አሁን ደግሞ ልጅ ወልዳለች? አዎ አላት። እሷም የመናዊ ነች። ከየመናዊ ነው እሷም የወለደችው? እሺ፣ ይህንን የሚከታተል ከሆነ እሱ እንግዲህ የታሪኩ ባለቤት ምን ትይዋለሽ? መልእክት አስተላልፊለት እስቲ። ሴት ልጆች አሉት በጣም ሌላ ምንም አልለውም። በልጆቹ የሚያገኘው አይዞሽ፣ መልእክት አስተላልፊለት። እውነት ሴት ልጆች አሉት። እሱም ሊሞት ይችላል፣ ግን የልጆቹ በነገራችን ላይ እኔ ይህን የምትከታተሉ ሴት እህቶቼ፣ በተለይ በየትኛውም ዓለም ላይ ያላችሁ ይኸው መጨረሻው እንደ ዛሬ ባለ ታሪካችን በባዶ እጅ መቅረት፣ ማልቀስ፣ ማዘን ነው እና ነገሮችን በህጋዊ መንገድ ማስኬድ ማለት አለማመን ማለት አይደለም። አንድን ሰው ከኔ ጋር ነገ አብሮኝ ይኖራል፣ ከኔ ጋር ነገ ህይወት ይኖረዋል ብላችሁ የምታስቡት ሰው ሊኖር ይችላል። ገንዘባችሁና ምናችሁ የምታስቀምጡበት ሰው ሊኖር ይችላል። ግን ያንን ነገር በህጋዊ መልኩ ማስኬድ ያንን ሰው አለማመን አይደለም። ቢያንስ እንደዚህ ከማልቀስ፣ እንደዚህ ከመጎዳት፣ እንደዚህ ባዶ ከመቅረት ይታደጋችኋልና እባካችሁ ነገሮችን ሁሉ በህጋዊ መንገድ ለማስኬድ ሞክሩ። በጣም እረዳለሁኝ። ምናልባት በጣም የምትወዱት የምታፈቅሩት ነገ አብሮኝ ይኖራል የምትሉት ሰው ሊሆን ይችላል። ያንን ሰው እንዴት አድርጌ እንደው ቢጠረጥረኝስ፣ እንደዚህ ለምን አሰብሽ ቢለኝስ ልትሉ ትችላላችሁ። ምንም አይደለም። ከልፋታችሁ፣ ከስደታችሁ፣ ከእንግልታችሁ አይበልጥም። ነገሮችን ደግሞ በህጋዊ መልክ ማድረግ ያን ያክልም ደግሞ የከፋ ነገር አይደለም። ስለዚህ እባካችሁ እባካችሁ ተጠንቀቁ፣ እንማርበት። ይሄ ታሪክ በእውነት በእውነት የብዙ ቤት ታሪክ ነው፣ ብዙ ቤት የሚያንኳኳ ታሪክ ነው እና መማር አለብን፣ በትክክሉ መማር አለብን ከዚህ ታሪክ ብዬ አስባለሁ። ሌላው ማስተላለፍ የምፈልገው የህግ አካላት እህታችንን እንድታግዟት እንፈልጋለን። እባካችሁ የተወሰኑ ሰነዶች አሏት ከመኪናው ጋር በተያያዘ በተለይ በስሟ እንደነበረ በስሟ እንደተገዛ የሚያሳዩ ሰነዶች አሉ። እነዛን ሰነዶች በማየት ከህግ አንጻር ደግሞ እንደምታግዟት በጣም በእርግጠኝነት መናገር እችላለሁ እና እንድታግዟት ስለምንፈልግም ከታች አድራሻዋን እናስቀምጣለን። አግኟት እና አግዟት ለማለት ፈልጋለሁኝ። እንግዲህ ተመልካቾቻችን የዛሬው የእዮሃ ሚዲያ እንግዳችን ታሪክ ይህንን ይመስል ነበረ። በቀጣይ በሌላ ታሪክ በድጋሚ የምንገናኝ ነው የሚሆነው። እስከዛው ቸር እንቆይ።